سلام تينا يستلين يفصو ميديا تكتاتيوش لساعتو مدامتي اللبت المرجات تناقران كربنال سكفي الساميو عبراو چونكو يو باكر ميا موانو النازي نوش يانا كامتي كتما يغجو بلسكننا پارتي بالا سلطان بتاتاكيوش تقدلو بهوات پولتيكوينا وتادرايا مرارش ليه كربو كسوش من نساتاتشو تقلسة كسدستانيا فوق ليه بمزلل راسوني ماتفات مكري فتسامتشو يتكوران بسا هسبيتال نرس بيوت ترفج بزرزر ودن من نيو قدس النشاقاقر بهوات بولاتيكاينا وتادرايا مراروش لاي يك الرابو كسوج من نساتاتشو تقلسة بتقرويست يتكايدو تورنا تكتلو بتلايو وانجلوش تطرطرو تكاسيو ينبرو يهزباوي ويانيارن تقرأي ويم هوات عمراروش كساتشون دي نسامو وسنون يفت منيستير استاوكا كولا تامت بفيت بفيردال منغ سرايتنا بهوات هيلوش مكاكل تورنت بتكسكسب بجيزي ببركاتا يهوات كفتنيا عمراروش لاي كبادي ونجل كستا مسرطو باچون دنبري تاوسان بزيم بمنغس كوتو ترسريا نبروت كفتنيا يهوات بولتيكاينا وتادريا عمراروشنا بالتايازو تليچ امر عقابيه كستا مسرطو يمياجا تهزاز وطو باچو قويتوال يفتا منيستير هاموس مقابي تاياندكن ولتشاسرام استامتهم رتنداساو بكو بفيردان منغستنا هوات مكاكل بتفرموي سلام سمنت مسرط كغجي توغار تاياجون ونجلوچن تطياقينت بتملكتا بشغغر فته ماقف ليتايو اندميگبا موسنون بغلص كسو اندينسا مدرغونا ملكتوال سلونن بونجل تطرطرو كس قربو باچو ينبرو يهوات امراروچ كس بكركر يدات لا يگنيو ينبرو يونجل كسوچ باواج 943 حزبار 2008 انقص 6 قطر 3 سلاي مسرات يتنسو موناچون يفته منيستير اساوقوال يوساني يفا يونو يز توكاش مكربيت بهوات ላይ ጥሎት የነበረውን የሽብርተኛ ቡድነት ፍረጃ ከተነሳና ክስ ተመስርቶባቸው ከነበሩ ግለሰቦች መካከል አንዱ የሆኑት አቶ ጌታቸው ረዳ የትግራይ ክልል ጊዜያዊ ርዕሰ መስተዳደር ሆኖ ከተሾሙ ከአንድ ሳምንት በኋላ ነው። ጦርነቱ ከተጀመረ ከወራት በኋላ የትግራይ ክልል ርዕሰ መስተዳደር የነበሩትና የህዋት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል እንዲሁም ያሁኑ የክልሉ ጊዜያዊ ርዕሰ መስተዳደር አቶ ጌታቸው ረዳን ጨምሮ በርካታ የህዋት ከፍተኛ አመራሮች ላይ ከባድ ወንጀል ክስ ተመስርቶባቸው ነበር። ህዋት በህዝብ ተወካዮች ምክር ቤት ሽብርተኛ ቡድን ተብሎ ከተሰየመ በኋላ ከቡድኑ ፖለቲካዊና ወታደራዊ አመራሮች በተጨማሪ ከህዋት ጋር ግንኙነት አላቸው የተባሉ ተቋማት ጭምር ክስ ተመስርቶባቸው እንደነበር ይታወቃል። ከዚህም በተጨማሪ ህዋት ወታደራዊና ፖለቲካዊ አመራሮች ላይ የፌደራል ፖሊስና አቃቢ ህግ ያገር ከደት ወንጀልን ጨምሮ በርካታ ከባድ ወንጀሎች ክስ አቅርበው የተጠርጣሪዎቹ ንብረት ታግዶ የሚያጃ ተዛዝ አውጥቶባቸው ነበር። አዲስ አበባና ትግራይ ጨምሮ በተለያዩ ሀገሪቱ ክፍሎች ውስጥም በርካታ የህዋት አመራሮች በቁጥጥር ስር ውለው ክስ ተመስርቶባቸው ጉዳያቸው በፍርድ ቤት ሲታይ ቆይቷል። ከነዚህ መካከል ከህዋት መስራቾች መካከል አንዱ የሆኑት አቶ ስባት ነካና ሌሎችም ትግራይ ውስጥ ተይዘው ወደ አዲስ አበባ መጥተው ጉዳያቸው በፍርድ ቤት ተይዞ ባለበት ጊዜ በጤናና በእድሜ ጋር በተያያዘ ምህረት መለቀቃቸው ይታወቃል። ወደ ሰዓቱ ቀጣይ ዜና ስንሸጋገር የነቀምቴ ከተማ የገዢው ብልጽግና ፓርቲ ባለስልጣን በጣጣቂዎች ተገደሉ። የነቀምቴ ከተማ የብልጽግና ፓርቲ ጽፈት ቤት ኃላፊ የሆኑት አቶ ደሳለኝ ቦኮንጃ በጣጣቂዎች በተፈጸመባቸው ጥቃት መጋቢት 21 ቀን 2015 ዓ.ም ህይወታቸው ማለፉ ተዘግቧል። ግድያውን በተመለከተ የከተማ አስተዳደሩ ለስራ ከቤታቸው ሲወጡ ባልታወቁ ሰዎች ተገደሉ በማለት በፌስቡክ ገጹ ላይ የሐዘን መግለጫ አውጥቷል። በነቀምቴ ከተማ አስተዳደር ውስጥ የብልጽግና ፓርቲ ከፍተኛ ባለስልጣን ሆኖ ሲያገለግሉ የነበሩት የ33 ዓመቱ ጎልማሳ አቶ ደሳለኝ ላይ ግድያው የተፈጸመው ከቤታቸው ደጃፍ ላይ መሆኑ ተነግሯል። ግድያውን ተከትሎ በብልጽግና ፓርቲ የኦሮሚያ ብልጽግና ፓርቲ ቅርንጫፍ ጽፈት ቤት ኃላፊ አቶ ፍቃዱ ተሰማ የተሰማቸውን ሐዘን መግለጫቸውን ፓርቲው ባወጣው መግለጫ አስተውቋል። የገዢ ፓርቲ ከፍተኛ ባለስልጣን የሆኑት አቶ ፍቃደ በፓርቲያቸው ከፍተኛ ኃላፊ ላይ በመራብ ኦሮሚያ ውስጥ የተፈጸመው ግድያ በታጠቀ አካል መፈጸሙን አመልክተዋል። ቢቢሲ እንደዘገበው በግድያው ዙሪያ ተጨማሪ መረጃ ከነቀምቴ ከተማ አስተዳደርና ከጸጥታ አካላት ለማግኘት ቢሞክርም ምላሽ ማግኘት አለመቻሉን ዘግቧል። በመራብ ኢትዮጵያ ውስጥ በመትገኘው ነቀምቴ ከተማ ከዚህ በፊትም የመንግስት የጸጥታና የፖለቲካ አመራሮች እንዲሁም የአካባቢው አስተዳዳሪዎችን ኢላማ ባደረጉ ተመሳሳይ ጥቃቶች በርካታ ሰዎች መገደላቸው ይታወሳል።
ለዚህም ግድያዎች መንግስት ሸኔ የሚለውንና በአካባቢው የሚንቀሳቀሰው የኦሮሞ ነጻነት ሰራዊት ታጣቂ ቡድን የከተማ ክንፍ የሆነው አባቶርብ የሚባለው ቡድን ተጠያቂ ያደርጋል። ከዚህም ጋር ተያይዞ የኦሮሞ ነጻነት ሰራዊት ቢያስተባብልም ባለፉት ጥቂት ዓመታት ነቀምቴን ጨምሮ በምዕራብ ኦሮሚያ ባሉ ዞኖችና ከተሞች ውስጥ ከሚፈጸሙ ግድያዎችና ጥቃቶች ጋር በተደጋጋሚ ስሙ ሲነሳ ቆይቷል። ምንም እንኳን አማጺ ኃይሉ የእንቅስቃሴ አድማሱን ባለፉት በርካታ ወራት እየሰፋ መምጣቱ ቢነገርም እንዲያለው ግድያ ስለመፈጸሙ በቅርቡ ተሰምቶ ያቀም ነበር። ይህ አሁን የተፈጸመው ያላፊው ግድያ የተሰማው መንግስት ኮሮሞ ነጻነት ሰራዊት ጋር እየተከየደ ያለውን ወታደራዊ ግጭት በንግግር ለመፍታት ጥረቶችን እያደረገ መሆኑን በጠቅላይ ሚኒስትሩ ከተገለጸ ከሁለት ቀናት በኋላ ነው። የነቀምቴ ከተማ የብልጽግና ፓርቲ ጽፈት ቤት ኃላፊ በሆኑት በአቶ ደሳለኝ ቦኮንጃ ላይ አሁን ስለተፈጸመው ግድያ በአካባቢው እንደሚንቀሳቀስ የሚነገረው የኦሮሞ ነጻነት ሰራዊት እስካሁን ማረጋጋጫም ሆነ ማስተባበያ አልሰጠም። አቶ ደሳለኝ በፓርቲው ውስጥ ከያዙት ከፍተኛ ኃላፊነት ቀደም ብሎ በነቀምቴ ከተማ አስተዳደር ውስጥ በተለያዩ ኃላፊነቶች ላይ ሲያገለግሉ የቆዩ መሆናቸው ተገልጿል። ከዚህም ጋር ተያይዞ ግድያውን አስመልክቶ የከተማ አስተዳደሩ ባወጣው መግለጫ አቶ ደሳለኝ የህዝብ ጥቅምን ለማስከበር በቁርጠኝነትና በተቆርቋሪነት ያለምንም ፍርሃት ህዝቡን ሲያገለግሉ ነበሩ ብሏል። ግድያው በማንና እንዴት ስለመፈጸሙ የአካባቢ ፖሊስ እስካሁን በይፋ ያለው ነገር ባይኖርም የከተማ አስተዳደሩ ግን ኃላፊው ከቤታቸው ሲወጡ በራቸው ላይ መገደላቸውን ገልጿል። የኦሮሚያ ብልጽግና ጽፈት ቤት በበኩሉ አቶ ደሳለኝ ጧት ወደ ስራ ለመሄድ በተነሱበት ጊዜ በታጠቀ ኃይል የጭካኔ ግድያ ተፈጽሞባቸው ህይወታቸው አልፏል ብሏል። ከዚህም በተጨማሪ አቶ ፍቃዱ በሐዘን መግለጫው ላይ ግድያውን የፈጸሙ አካላትን በስም ባይገልጹም ከሀገሪቱ የለውጥ መንገድ በተጻራሪ የቆሙ አካላት ናቸው ብለዋል። በምዕራብ ኦሮሚያ ባሉ ከተሞችና ዞኖች ባለፉት ጥቂት ዓመታት በርካታ የአካባቢው አስተዳደር ባለስልጣናትና የመንግስት ተቋማት ኃላፊዎች ተገልለዋል። ለዚህም ግድያዎች መንግስት ከሁለት ዓመታት በፊት በህዝብ ተወካዮች ምክር ቤት በሽብር ቡድነት የተፈረጀው ሸኔ የሚለውን የኦሮሞ ነጻነት ሰራዊት ተጠያቂ ያደርጋል። ቡድኑ ግን በየትኛውም ግድያ ውስጥ እጁ እንደሌለበት ሲያስተባብል ቆይቷል። ወደ ሰዓቱ የመጨረሻ ዜና ስንሸጋገር ከስድስተኛ ፎቅ ላይ በመዝለል ራሷን የማጥፋት ፉከራ የፈጸመችው የጥቁር አንበሳ ሆስፒታል ነርስ በህይወት ተረፈች። መጋቢት 21 ቀን 2015 ዓ.ም ምረት ለሊት 10 ሰዓት ተኩል በጥቁር አንበሳ ሆስፒታል ውስጥ አዋላጅ ነርስ የሆነችው እድሜዋ 40 ዓመት የተገመተ ነርስ ከሆስፒታሉ ከስድስተኛ ፎቅ ላይ ዘላ ወደ ምድር በመውደቋ ከባድ ጉዳት እንደደረሰባት የእሳት አደጋ ስጋት ስራ አመራር ኮሚሽን አስታውቋል። ከዚህም ጋር ተያይዞ ከስድስተኛ ፎቅ ላይ በመዝለል ወደ ታችኛው ወለል ላይ ወደቀችውን ተጎጂ ከወደቀችበት ለማንሳት ምቹ ሁኔታ ባለመኖሩ ለኮሚሽኑ የአደጋ ጊዜ ሰራተኞች ጥሪ መደረጉንም የኮሚሽኑ የህዝብ ግንኙነት ባለሙያ ንጋቱ ማሞ ለብስራት ሬዲዮ እንደተናገሩ ተዘግቧል። የኮሚሽኑ የአደጋ ጊዜ ሰራተኛም በመሰላልና በገመድ በመጠቀም ተጎጂዋን በህይወት ማውጣት መቻላቸው ተነግሯል። ተጎጂዋ በሆስፒታል ተረኛ አዋላጅ ነርስ ሆና ምሽቱን የተለመደ ስራዋን ከባልደረቦቿ ጋር ስታከናውን ቆይታ መስኮቱ ላይ ወንበር ካስቀመጠች በኋላ ዘላ ወደ ምድር መውደቋን ንጋቱ ማሙ ጨምረው ለሬዲዮ ጣቢያው መናገራቸው ተዘግቧል። ለሰዓቱ ያዝናቸው መረጃዎች እነዚህን ይመስላሉ። ፍጹም ሚዲያን ላይክ፣ ሼር፣ ሰብስክራይብ በማድረግ የፍጹም ሚዲያ ቤተሰብ ይሁኑ።